በ21ኛው ክፍለ ዘመንም ላይ ደግሞ ቁጭ ብሎ የዋሽ አስተሳሰብና አመለካከት ሲያደርግ ይሄ ያስተክዛል፣ ደረት ያስደቃል፣ ጸጉር ያስነጫል። በዚህ ዘመን እግዚአብሔር የለም የምንል ሰዎች መርታችን ነው። ኢአማንያን መርታችን ነው። አገራችን የተሻለች ትሆን ዘንድ የመጣንባቸው መንገዶች እንደገና ላይደገሙ ቃል መግባት ብቻ በቂ አይደለም። ምናልባት አሁን ካለንበት ሁኔታ ጋር ስናስቀምጠው በተለይ በማህበራዊ ሚዲያው ላይ ምን ያህሎቻችን ትክክለኛውን ጥያቄ አልገባንም ይላል እንደምንጠይቅ እርግጠኛ አይደለሁም። ሰው ከኢትዮጵያዊነት ዝቅ ማለት የለበትም፣ ሰው ከኢትዮጵያዊነትም ከፍ ማለት የለበትም ብዬ ነው የማስበው። ፍልስፍና የሚባለው ጸጉር የሌለው ክብ መነጽሮችን የሚያደርግ ብቻ ለተጣመመ ጫማ የሚያረግ ተሰቃዩን መሆን ባንፈልግም ብዙዎቻችን ሰቃዩን መሆን ብንፈልግም ነገር መገልበጥ ካለበት ግን ያንን ከመአሰብ ነው ብዬ አስባለሁ። አልገባኝም ለማለት መብቱም አልነበረንም ትልቅ ስንሆን ለይት ያለ ሐሳብ እንዳለ በአለም ላይ ያታ ያለ ብለን ስንጀምር አንተ አታስቀጽፈን አበስገበኩ ዝም በል በሚል ማህበረሰብ እግዚአብሔር የለም የሚሉ የእግዚአብሔርን አለመኖር የሚፈታተኑ ምን ኖርበት ዓለም ባሜን ባዮች ነው የተከበበችው ብዬ ስለማስብ ህፃናት ስለሞቱ ህፃናትን መሞት እንዴት እግዚአብሔር ዝም ብሎ ያያል ቢኖር ኖሮ የሚል ሙግት እናቀርባለን። በመድር ላይ ሲመላለስ እንዴት ያስብ? ዩኒቨርሲቲ ውስጥ እንዴት ይታሰብ? ዶርም ውስጥ እንዴት ይታሰብ? መሪዎቻችን እንዴት ያስቡ? የሚዲያ ሰዎቻችን እንዴት ያስቡ? ፖለቲከኞቻችን እንዴት ያስቡ? ምንስ ቢያስቡ ነው የተሻለ የሚሆነው? ሸገር ኢንፎ ፈላስፋ አይደለሁ ተራ አስተማሪና ሐኪም ነኝ። ምን እንደምል አላውቅም። ምናልባት እንግዲህ ትንሽ ሞክራለሁ። አልገባኝም ምን አነበብኩት። የተቀነበበው ወደ ልባዱን ጨምሮ ወደ 140 ገጽ ገደማ ነው። የመጀመሪያውን ስዕል አየሁ፣ አደነቅኩ። ናበርክቶቱን ለማን መስጋና እንዳቀረበ የመሳሰሉትን ሁሉ አየሁ እና መጽሐፉን ማንበብ ጀመርኩ። ዮናስ አልገባኝም ሁለተኛ ልጁ ነው። እና ዮናስ ሁለቱም ልጆቹ ቆመታቸው እሱን ያከላሉ። ነገር ግን ውስጣቸው በሚገርም ሁኔታ እሱን ያከላሉ። ስለዚህ እንኳን ደስ አለ ዮናስ። እኔ ፍልስፍና ማቀው ስለ ልጅነቴ ትንሽ ልንገራችሁ። በኔ ዘመን ፍልስፍና የሚባለው ጸጉር የሌለው ክብ መነጽሮችን የሚያደርግ ብቻ ለተጣመመ ጫማ የሚያረግ ወይም ረጅም ቀሚስ ነገር የሚለብስ አይነት ሰው ነበርና ሰባተኛ ክፍል ስንደርስ ገደማ ወልድ የሚባለው ጓደኛችን ፍልስፍና ሆነ ብለው ነገሩ። ምንድነው ወልዴ ላይ የተከሰተው ስንል ወልዴ ጸጉሩን መቆጣጠር ጀምሯል፣ ወልዴ የሱሪውን ዚፕ መዝጋት ትቷል፣ ወልዴ ጫማው ተጣሟል እና 4 ኪሎ ስማር ነው እንግዲህ። እና በጣም መገረም ጀመርን። እና ምንድነው ወልዴን እንደዚህ ፍልስፍና ያደረገው ብለን በትንሽ እድሜያችን ስንጠይቅ ድሮኛ የአዲስ አበባ ልጆች ገንዘብ የሌለን ደሃዎቹ ከአድዋ ሲኒማ ጎን ወዳለው መስኮብ ሲኒማ ነበር የምንገባው። እና እዚያ የመስኮብን ፊልሞች እናያለን በነጻ። ትንሽ ሰልጠን ያሉት ደግሞ ላኛው ፎቅ ላይ የወጡና የሚነበቡ ነገሮችን ያነባሉ። እና ስንሰማ ለካ ወልዴ እንደኛ ሲኒማ ማይተቶ ላኛው ፎቅ መሄድ ጀምሯል። እና መጠየቅ ጀመርና አሁንም እና ምንድነው ስንል በዛን ዘመንኛ ምናነበው መጽሐፍ ስለ ፍልስፎች የነ ከበደ ሚካኤልን መጽሐፍት ነበርና ምናልባት የዲዮጋንን ታሪክ አንብቦ ይሆናል ብለን ገመትን። ምክንያቱም በዛን ጊዜ እነ ማርክስ እነ ሌኒን የመሳሰሉትን አናውቅም ነበርና መጨረሻ ላይ ወልዴን እየተከተልን እያደነቅን ፍልስፍናውን መከተል ጀመርን። ወልዴ ምን እንደሆነ የገባኝ በጣም ትልቅ ከሆንኩ በኋላ ነው። እንግዲህ በእኛ ዘመን ፍልስፍና ያን ይመስለን ነበር። በእኛ ዘመን መጠየቅ አይቻልም፣ ነውር ነው፣ አትጠይቁ ነው ቤታችን የምንባለው። ስለዚህ ባለጌ ልጅ አይጠይቅም። ትምህርት ቤትም ቢሆን ቲቸር ሳሉ በአንድ ኤክስ ሂሳብ ኤክስ እስከ 5 አለንጋ ይገርፉን ነበር።
ስለዚህ አልገባኝም ለማለት መብቱም አልነበረንም ትልቅ ስንሆን በጣም ትልቅ ስንሆን ግን በጣም ከሚገባው በላይ መጠየቅ ጀመርንና በጣም ብዙ የማይሆኑ ነገሮችን ማድረግ ጀመርን አባባ ጃንሆይን ትንሽ ቆይተን ግርማዊ ንጉሰ ነገስት ትንሽ ቆይተን ንጉሱ ትንሽ ቆየና ደግሞ ሽማግሌው ማለት ጀመር ከዛ በኋላ የመጣውን ያመጣነውን የመጣብንን ታስተውላላችሁ ታውቃላችሁ በታሪክ እንግዲህ እኔ እንደዎችን እንደው ለመግቢያዬ ብዬ ነው ምናልባት ስለ ፍልስፍና ስለማላቅ ፍልስፍና እንዲያ ነበር የገባኝ ብዬ ለመናገር ያለ አልገባኝም ብዙ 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 ቁም ነገሮች ይዟል ዮናስ እንደሚለው ፍልስፍናዊ ይላል እሱ ራሱ በራሱ ቋንቋ ማህበረሰባዊና ስነ ልቦናዊ ይዘት አለው ይላል ስለዚህ ማህበረሰባዊ ከሆነ እኔም ሰፈር ነው ስነ ልቦናዊም ከሆነ እዛም ላይ መብት ያለኝ ይመስለኛል እንደ አንድ የአእምሮ ሐኪም እና መምህር እዚያም ሰፈር እንደምገኝ ይገባኛል እንግዲህ መጽሐፉን እያነበብኩ ሲሄድ ብዙ ባነበብኩለት ቁጥር ብዙ የማይገቡኝ ነገሮች ብዙ እየገቡኝ ያሉኝ ነገሮች ተከስተዋል እነኚህ በ140 ገጾች የተጻፉ ጽሑፎች ወይም ውስጣቸው ያዙት በቀላል አማርኛ ቀለል ባለ ቀላል እንኳን አለልን በርግጥ ለወጣቶች ፍልስፍናን እንደ ድሮ ሂሳብ እንደ ድሮ እንደኔ ልጅነት ፍልስፍና ወይም ደግሞ መጠየቅን እንደሚፈሩ ህፃናትና ወጣቶች ሳይሆን መጠየቅና አልገባኝም ብሎ መጠየቅ ወደ አንድ ከፍታ እንደሚያደርስ የምንገነዘብበት ሆኖ አግኝቻለሁ ፈላስፋው ወይም ደግሞ ፕሮፌሰር አልአዛር ፈላስፋ ናቸው ማንን ገጸ ባህሪ እንደሚወክሉ አላቅም እሳቸው ምናባዊ ፕሮፌሰር ናቸው ከምናባዊ ተማሪዎቻቸው ጋር ሆነው 22 ናቸው በቁጥር ሲቆጥራቸው አብዛኞቹ ሴቶች ናቸው በጣም ደስ ብሎኛል አብዛኞቹ ሴቶች የሚጠይቁ ጥያቄ ደግሞ በጣም ጠንካራ ሆኖ አግኝቻለሁ እና አብዛኞቹ ሴቶች ደግሞ አብረው ከፕሮፌሰራቸው ጋር የሚመላለሱት ነገር ደግሞ አርኪዮን አግኝቻለሁ ስለዚህ በኔ ልጅነት ዘመን ፍልስፍና ታቡ የነበረው የተከለከለ የነበረው ለህፃናት የተከለከለ የነበረው ለወጣቶች እንዲያም ሲል ደግሞ ለሴቶችማ በጭራሽ የማይታሰብ የነበረው በደራሲ ዮናስ በፍልስፍና ተማሪው እና አስተማሪ ዮናስ አማካይነት ሴቶቻችን ገዝፈው አግኝቻቸዋል ከሁሉም በላይ በጣም የገዘፈችብኝ ህንፃ ነች ህንፃ እኔ ፍልስፎች የሚመስሉኝ አሁንም ድረስ ተመራምረው እግዚአብሔር የለም የሚሉ የእግዚአብሔርን አለመኖር የሚፈታተኑ እኔም ደርሶብኛልና ነው ወጣት ተማሪ የኮሌጅ ተማሪ ያለው ከኤቴይዝም ወይም ከኢአማንነት አስተማሪ ጋር ስንከራከር ሽማግሌ ናቸው ኮሙኒስት ናቸው ስንከራከር ምንም ይል ነገር ተነሳ አንተ ልጅ ለመሆኑ አንተ ከክርስትና እምነት እስልምና እምነት እነኚህ ሁለት ትልልቅ እምነቶች ጁዳይዝምን ጨምሮ መጀመሪያ ከተከሰተባቸው ከዳበረባቸው ሀገሮች ነው የመጣው አሁን ዘመኑ ኮሙኒዝም ነው ማርክሲዝም ሌኒኒዝም ዳይአሌክቲካል ማቴሪያሊዝም ሂስቶሪካል ማቴሪያሊዝም የተባሉትን በሙሉ አጥንተሃል ውጤቱም በጣም ጥሩ ነው ስለ እግዚአብሔር ምን ትላለህ አሉ ትልቅ ሰው ናቸው ሽማግሌ ናቸው እሳቸውን መገዳደር ከባድ እንደሆነ ልጅነቴ አስተምሮኛል ግን መሬት እያየው እግዚአብሔር ያለ ይመስለኛል እንዴት በቁሳዊ አካልነት ስማር ያ ትልቁ ፍጭት ነው ወደዚህ ወደ ዝግመተ ቲዮሪ ያመጣን የሚል ትምህርት ተምር ያለው ስለዚህ ያ ትልቁ ፍጭት ደግሞ ኃይል ነው ስለዚህ ኃይል ደግሞ ያለምንም ነገር አይገኝም በእኛም በምንማረው ቅዱስ መጽሐፍ ላይ መጀመሪያ ቃል ነበር ይላል ቃል ደግሞ የህክምና ተማሪ ስለሆነ በምንም ታምር ቃል ያለ ጉልበት አይወጣም ስለዚህ ያ ጉልበት የእግዚአብሔር መንሻ ነው ብዬ አምናለሁ ብዬ ያቅሜን ከብዙ ንግግሮች ጋር ለማስረዳት ሞከርኩ
ያሉኝ ነገር እስካሁን ድረስ አስታውሰዋለሁ። ልጄ ፈተና ላይ እንደዚህ ብለ እንዳትመለስ። ስለዚህ ተግባባን ማለት ነው እናሳጭ። ስለዚህ እኚህ የኢአማንነት የኤቴይዝም አስተማሪ ውስጣቸው ለካ ለብዙ አመታት በእግዚአብሔር መኖር መብሰልሰል ብቻ ሳይሆን እግዚአብሔርን ተቀብለው የሚኖሩ እንደሆነ ገባኝ። ህንጻም አስተማሪዋንና ጓደኞቿን የምትሞግተው ይህንኑ ነው። ህንጻ ምናልባት ከ61 ገጽ እስከ 69 አካባቢ ታገኛታላችሁ። ጥሩ አድርጋ ትሞግታለች። በዚህ ዘመን እግዚአብሔር የለም የምንል ሰዎች መብታችን ነው። ኢአማንያን መብታችን ነው፣ አከብራለሁ። ነገር ግን ምን ሞግተው ሙግት ብዙ ጊዜ ደካማ ነው። ሰዎች ህፃናት ስለሞቱ ህፃናትን መሞት እንዴት እግዚአብሔር ዝም ብሎ ያያል ቢኖር ኖሮ የሚል ሙግት እናቀርባለን። አንድ መጽሐፍ ላይ ቮልቴር ምን ይላል? በአንድ ገጸ ባህሪ ልጄ ሆይ ፈጣሪ ወይም እግዚአብሔር ይህንን ነገር ለምን እንዳደረገው ባላወቅበት ሁኔታ አትከራከር ይለዋል። ይህንን የሚለው ቡክ ኦፍ ፌትስ የሚለው ላይ መጽሐፍ ላይ ነው። ይህ መጽሐፍ በአንድ ወቅት ሻምበል ዮሐንስ አፈወርቅ ዛዲግ ወይም እድል ብለው ተርጉመውታል። እና የህንፃን ክርክር በጣም ወድጃለሁ። ሌሎችም ክርክሮች በስነ ምግባርን በተመለከተ፣ የማህበረሰብ አካሄድን በተመለከተ፣ በአጠቃላይ በአሁኑ ሰዓት ስላለንበት ሁኔታ ሁሉ በደንብ ይገመግማል። ይህንን በጣም ወድጄልሃለሁ ዮናስ። ይህ በጣም ጥሩ ነገር ነው። ያቀረብካቸው ገጸ ባህሪያት በጣም ሞጋቾች ናቸው፣ ጠያቂዎች ናቸው። እና መጨረሻ ላይ ወይም ገጸ ባህሪው ላይ እንደማገኘው ገባኝ የሚጀምረው ካልገባኝም ነው የሚለውንም ወድጀዋለሁ። ምክንያቱም ገና ነገሮች አልገቡንም። እኔ ላለፉት ለዚህ እድሜ ላለፉት በርካታ ዓመታት በሀገሬ በየቦታው ተዘዋውሬ ሳይ ብዙ ችግሮችን አስተውያለሁ። ረሃብን፣ መጠማትን፣ መታመምን፣ መታረዝን፣ ድህነትን፣ ከሁሉም በላይ ደግሞ ሰላም ማጣትን በሞዬ አስተውያለሁ። ይህንን በጭራሽ ለሚቀጥለው ትውልድ አልመኝም። በዚህ ይህንኑ ነው የአንተ ገጸ ባህሪያትም የሚሞግቱት። የወደፊቱ ትውልድ፣ ያለው ትውልድ፣ ያለፈው ትውልድ ምን ቅርስ ትቶ መሄድ እንዳለበት የሚሞግቱት እዚህ ላይ ነው። እና ይሄ መጽሐፍ ቅድም እንዳልኩት ቁመቱ ያንተን ቢያክልም፣ ነገር ግን ይዘቱ ግን በጣም ከፍተኛ እንደሆነ አይቻለሁ። አንድ የሚነበብ አይደለም። ይህን መጽሐፍ አንድ አንብቤ አውቄያለሁ ማለት አይቻልም። ብዙ ጊዜ ደጋግሞ ማንበብን ይጠይቃል፣ መሞገትንም ይጠይቃል። ዮናስ መሞገት አለበት ወደፊት። ብዙ ባነበብን ቁጥር ይህንን ገጸ ባህሪ ለምንድን ነው እንደዚህ ያሰኘው ብለን መጠየቅ አለብን። የእኔ ተምሳሌት ፈላስፋ ሄገልን አልጠቅስም፣ ካንትን አልጠቅስም፣ ማርክስን አልጠቅስም፣ ሌሎቹንም አፍላጦንን አልጠቅስም፣ አሪስታጣሊስን አልጠቅስም። ለምን? የፍልስፍና አዋቂ አይደለሁም፣ ገልጡ ነኝ። እንደዚህ እዚህ ስቀር የእኔ ፈላስፋ አቶ ካሳ ናቸው። ካሳ ጉዱ ካሳ ናቸው። የአዲስ ዓለማየሁ ጉዱ ካሳ ናቸው። በቀላል አማርኛ እዛ ውስጥ አሉ። በጊዜ የነበረውን ችግር፣ በጊዜ የነበረውን ሁኔታ፣ በጊዜ የነበረውን የማህበረሰብ ልዩነት በከፍተኛ ጥንካሬ የሚሞግቱ ጉዱ ካሳን ደጋግሜ ባነበብኩ ቁጥር፣ አሁን ጊዜው አይበቃም፣ 10 ደቂቃ ነው የተሰጠኝና ነው። ደጋግሜ ባነበብኩ ቁጥር እየረቀቀብኝ ይሄዳል። አዲስ ዓለማየሁ ምን አይነት ሰው ነበሩ? ከዛ ከገጠር ወጥተው ተምረው ዲፕሎማት ሆነው ሚኒስትር ሆነው ትልቅ ደረጃ ላይ ሆነው የተደላደለ ህይወት ላይ ኖረው፣ ነገር ግን በጉዱ ካሳ አንደበት በጊዜው ኢትዮጵያ የነበረችበትን ስርዓት በከፍተኛ ሁኔታ ይሞግታሉ። ስለዚህ ሞጋች ትውልድ መፍጠር አለብን። ምክንያቱም በእኔ ሙያ እኔ አእምሮ ሐኪም ነኝ። አእምሮ የሚመሰረተው ከሶስት ነገሮች ነው። ዮናስም እዚህ ላይ ጠቅሶታል። አንደኛው እሳቤ ይባላል። ለእሳቤ ደግሞ ምግብን የሚመግበው እይታ ይባላል። እይታ ከአምስቱ ተሐዋስያን የሚገኙ እይታዎች እሳቤን ያጎለብቱትና እነኚህ ሁለቱ ነገሮች ወደ ድርጊት ያመጣሉ። ስለዚህ ዮናስም ስለ ድርጊት የጠቀሳቸው ነገሮች ይኖራሉ። ለዚህ ነው መልካም እሳቤ ያለው ሰው
መልካም እይታ ያለው ሰው መልካም ሳቢ ይኖራል። መልካም ሳቢ ያለው ሰው ደግሞ በጎ ሰው ነው፣ በጎ ዜጋ ነው። ለራሱ ለአካባቢው ለሀገሩ የሚቆረቆር ብቻ ሳይሆን ከዚያም አልፎ ወደ ሀገሩና ወደ ዓለም የሚሄድ ነው። እንግዲህ ትልቁና ትልቁ ችግር አሁን በአሁኑ ሰዓት የት ነው ያለነው ነው። አሁን መጠየቅ ይቻላል ወይ? መጠየቅ ማለት ምን ማለት ነው? በአሁኑ ሰዓት መጠየቅ በጣም ቀላል ሆኗል። አንድ ጥያቄ ሲጠየቅ ወጣቶች ስማርትፎናቸውን ያወጣሉ፣ ጉግል ያረጋሉ። እዚያ ጉግል ላይ የሌለ ነገር ምንድነው? ህይወት የለም። እንዲህ ፊት ለፊት መጠያየቅና ይሄንን የኔን ስማርትፎን አውጥቼ እዛ ውስጥ ያለውን ነገር ማግኘት ይለያል። እንደዚያማ ቢሆን እንደኔ አይነት ሐኪም ጋር እንደኔ አይነት አማካሪ ጋር ወይም ደግሞ ከኔ የተሻሉ ባለሙያዎች ጋር መሄድ ባላስፈለገም ነበር። ጉግሉን አንብበን እኮ ትርፍ አንጀታችን ማውጣት ከቻልን ጥሩ ነበር፣ ሰየው ነበር። ጉግል ላይ ህይወት የለም። ህይወት ያለው እንደዚህ ፊት ለፊት ተገናኝቶ መሞገት መሞገት መቻል ላይ ነው። ስለዚህ አስተማሪ እንግዲህ ማይክ ያዝ አይለቅም። እኔ አንዱ ትልቁ ችግሬ ነው። ስላዳመጣችሁኝ አመሰግናለሁ። እንኳን ደስ አለ ያሁንስ እግዚአብሔር ይስጥ ነው። በነገራችን ላይ እንግዲህ እንዲህ ያሉ ነገሮች በተለይም ለየት ያለ ሀሳብ እንዳለ በዓለም ላይ ይሄ አታያ ያለ ብለን ስንጀምር አንተ አታስቀጽፈን አበስገበኩ ዝም በል በሚል ማህበረሰብ፣ ደግሞ ለየት ያለ ነገር ሲመጣ አትፈላሰፍ ምንብኝ በሚል ማህበረሰብ ውስጥ እጅግ በጣም ህልቆ መሳፍርት የሚሆኑ የፍልስፍና ሀሳቦች ደግሞ ማህበረሰባችን ውስጥ መኖራቸውን እዚህ ዛሬ በእንግድነት የጋበዝናቸው በርካታ ሰዎች በጽሁፍም በመድረክም በልዩ ልዩ ንግግሮች ለካ እንዲህ አለን ብለን ወደ መቆጨትም ወደ ራስ ወደ መመርመርም እንድንመለስ ያደረጉ ብዙ ነጥቦችን አንስተናል። ይሄንን መሬት አውርዶ ፍልስፍና ህይወት አድርጎ በመተረክ ተስፋ የጣልንበት የህይወት መንገደኛ ጭምር ነው የዛሬው ደራሲያችን። ቅድም ትውልድን አስቀደምን፣ የቀደመውም ያለውም የሚመጣውም የሚያስብለትን ትውልድ በማስቀደም በዚህ ጀመርን። አሁን ደግሞ በጾታ እንምጣ። ታድለናል እንግዲህ አንድ ሴት ተናጋሪ ያለችን በዚህ መድረክ። ስለዚህ ቅድሚያውን ደግሞ ለሷ ነው የምንሰጠው። ክብርት ጽዮን ተክሉ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ናት። እንደው ሌሎች ነገሮች ልናገር ግን ለትውልድና ለኢትዮጵያዊነት ያላትን መቆርቆር በትምህርት ዘርፍ ውስጥ ስትሰራ ጭምር ስለማቅ ፋንደና መጣሽ ዛሬ የምትነግሪንን በጉጉት እንቀበላለን ላለው መታለች እኮ አልሸኛችሁልኝ ብላል ተቀበላችሁልኝ። ያው ችግሩን ተረድተናል። ሌላም ጊዜ የማጨብጨብ ልምድ ያለን እኛ እናጨብጭብ። ብዙዎቹ ስለምናጨብጭብላቸው ይህንን አያውቁም ብዬ ነው። አመሰግናለሁ። እንዴት ዋላችሁ? እንግዲህ ዮናስን እንኳን ለዚህ በቃ ማለት ፈልጋለሁኝ። ሁላችሁም ደግሞ እንኳን ደህና መጣችሁ። ዛሬ ለእኔ እዚህ መገኘት እጅግ ክብርም ነው። መጽሐፉን ሳነብ በጣም ደስ ብሎ ነው ያነበብኩት እና ብዙዎቻችን በተለያየ መንገድ እንደምንወስደው አስባለሁ። ስለዚህ በአስቀድሜ ያው የኮቪድ ዘመን ስለሆነ ጤና ይስጥልኝ ጤና ይስጣችሁ ላለሁኝ። እንግዲህ ከዚህ ሁሉ ሰዎች መሃል ዮናስ እኔን ለምን ተናጋሪ አድርጎ እንደጠራኝ አልገባኝም ነበር። አሁን ግን ገብቶኛል። መጽሐፉ እኔ ከሌሎቻችሁ በጣም የሚለየኝ ምናልባት ብዙዎቻችሁ ጸሐፍት፣ ገጣሚያን፣ የስነ ጽሁፍ ሰዎች ትሆናላችሁ። እኔ ግን እንደ አንድ ሌይ ፐርሰን ወይም ደግሞ ተራ ሰው መጽሐፉን ሳነብ የገባኝን ነገር ትንሽ ልንካና ምናልባት ይሄ መጽሐፍ ሲመነዘር ብዙ ነው እና በዛ መልክ እንድንጠቀምበት አደራ እያልኩኝ፣ ሰው እንደ ሀሳቡ እንደዛው ነው ይላል መጽሐፍ ቅዱስ። ከምንጩ ስለማሰብ ይናገራልና ዲፕ ቲንኪንግ የምንላቸውን ነገሮች ያስቀምጣል። ይሄ መጽሐፍ ማሰብ ከመሆንም ከማድረግም እንደሚቀድም ያሳየናል። ግለሰብን፣ ቤተሰብን፣ ማህበረሰብን፣ ሀገርን ያስቀኘናል። እኔም እንደ ዮናስ ደራሲው ልናገርና ስለ ፕሮፌሰሩ አላዛር መምህር ናቸው። በስነ ምግባር እጅግ የታነጹ የስነ ምግባር አስፈላጊነቱ ደግሞ ሰው ለመፍጠር ያስችለናል። ስለዚህ ይህንን ያሳዩናል። የህይወት ግባችን ሰው መፍጠር መሆን አለበትም ብሎ ይነግረናል። ለእኔ እንደዛ ነው የገባኝ። እያንዳንዷ ነገራችን ሰውን በመፍጠር ውስጥ መሆን አለበት። ራሳችንን በመፍጠር ውስጥ፣ ሌሎችንም በመፍጠር ውስጥ ቢሆን መልካም ነው። ፕሮፌሰሩ ደግሞ ቤተሰብ ናቸው። በተለይ ከተማሪዎቻቸው ጋር ያላቸውን መስተጋብር ስናይ
የቤተሰብ ሰው እንደሆኑ እናያለን። ፕሮፌሰሩ ግን ተቋም ናቸው ምናልባትም እኔ በፊት ሰራበት የነበረው ትምህርት ሚኒስቴር ናቸው ብዬ አስባለሁ። ምክንያቱም ይህ ነው መሆን ያለበት ተቋማችን ውስጥ ሰዎችን መፍጠር ስለሚያስፈልገን ማለት ነው። ተማሪዎቹ በጣም በስነ ምግባር ውስጥ ያሉ ደፋር፣ ድፍረታቸው ግን በእውቀት ላይ ተመሰረተ ሆኖ እርስ በርሳቸው አንዱ ያንዱን ሐሳብ እየለቆሰ ሲነግዱ እናያቸዋለንና ይሄንን የመነጋገር ባህል የመጠየቅ ባህል ሁላችንም ልናዳብረው ይገባል ብዬ አስባለሁ። መጽሐፉን ያነበብኩኝ በጣም የተለያዩ ነገሮች ያነሳልና ራሳችንን እንድንሞግት ይጋብዘናል። ምናልባት አሁን ካለንበት ሁኔታ ጋር ስናስቀምጠው በተለይ በማህበራዊ ሚዲያው ላይ ምን ያህሎቻችን ትክክለኛውን ጥያቄ አልገባንም ይያልን እንደምንጠይቅ እርግጠኛ አይደለሁም። ግን እቺን ብቻ ጥያቄ እንኳን ብንጠይቅ የተሻለ ፍሬ ማፍራት እንችላለን ብዬ አስባለሁ። ሌላው ግን ወደ ድርጊቱ ስንመጣ መውደቅ የማይፈቀድበት ማህበረሰብ ውስጥ እንደምንኖር ሁላችንም እናውቃለን። መጽሐፎቻችን፣ ፊልሞቻችን ስለ ስኬት ብቻ ነው የሚያወሩልንና ወይም ስለ ስኬትን ስለሚያስቀድሙ ሁልጊዜ በወደቅንበት እንኳን እንዳልወደቅን ለማረጋገጥ ሁልጊዜ እንታገላለን። ምናልባት መውደቅን ማውራት ብንችል መነሳት ይቀለን ይሆናል ብዬ አስባለሁ። ስለዚህ መውደቅ የሚፈቀድበት ሶሳይቲ እንድንሆን፣ ማህበረሰብ እንድንሆን፣ መውደቃችን ግን መነሳት እንደሚቻል ማየት የምንችልበት ቢሆን መልካም ነው። እኔ በግል ህይወቴ ብዙ ጊዜ ወድቄ ብዙ ጊዜ ተነስቻለሁ። ስለዚህ ለመነሳት ሁልጊዜ ቀላል ሆኖልኛልና ጀግንነት ማለት መውደቃችንንም ማወቅና መነሳት እንዲቀለን መሆን አለበትና በድርጊቶች ውስጥ ያሉት ሰዎች እኔና እናንተ ነን። ትምህርት ቤት ውስጥ የምናያቸው፣ መንገድ ላይ የምናያቸው እነዚህ ሁሉ የራሳችን ኃላፊነቶች ናቸውና ታሪኩ በተጻፈበት መንገድ አይተነው ምናልባት እነዛ የወደቁትን ሰዎች አንድ ሰው ወይም ብዙ ሰዎች ሊረዷቸው ይቻሉ ኖሮ በጊዜ መነሳት ይቻሉ ነበርና ይህንን አሁን ማድረግ ያስፈልገናል ብዬ አስባለሁ። መልካም ንባብ፣ መልካም ደግሞ የዚህ የመጽሐፍ ምረቃ ይሁን። ብዙ መናገር አልችልም ስለዚህ ጉዳይ፣ ነገር ግን አምሹር ከዚህ በኋላ የስነ ጽሑፍ ሰዎች ብዙ ይተነትኑልናል። ለኔ ግን ብዙ መጽሐፍ እንዳልገባኝም አይነት ወደፊትም እንደምትጽፍ ሌሎቻችሁም ደግሞ በዚሁ እየተነጋገርንበት የምንሄደው ጉዳይ እንዲሆን የምንጠይቅ ሰዎች እንድንሆን ጠይቀን የምንረዳ ባንድ ላይ ደግሞ ምንቆምበትና አንዳችን ያንዳችንን ሐሳብ እየለቆሰ ወደ መልካሙ እንዲወስደን ሐሳባችን ቅዱስ ሆኖ ወደ ቅዱስ ድርጊት የምንሄድ ሰዎች እንድንሆን እየተመኘሁኝ እንግዲህ ዮናስን በድጋሚ እንኳን ደስ አለህ ላለሁ አመሰግናለሁ። በጣም ብርቱ ተናጋሪዎች፣ ብርቱ ጻፍት፣ ብርቱና ተዋቂ ሰዎች በተሰበሰቡበት መናገር ምናልባት ለመናገር ይቻል ይሆናል እንጂ ቃላት አቅሙ ኖሯቸው ሐሳብን የመግለጽ ነገር ይኖራቸዋል ብዬ አላስብም። ግን እድል ስላገኘሁኝ የምችለውን ሞክራለሁ ማለት ነው። በመጀመሪያ መግቢያ ላይ እንደተናገርኩትኝ ሁላችሁ ከያላችሁበት ገስግሳችሁ ጊዜያችሁን ሰጥታችሁ አክብራችሁን ሐሳብ አክብራችሁ መጽሐፉን ወዳችሁት በመጽሐፉ ላይ የተሰማችሁን ሐሳብ ለመሰንዘር የተገኛችሁ ሁላችሁን ማመስገን እፈልጋለሁ። የሚዲያ አካላትን በጣም አርጌ ነው ማመሰግነው። ብዙ ጊዜ እናንተ ነገር አይወሳም፣ ግን እናንተ ከሌላችሁ ብዙ ነገር ሊኖር እንደማይችል አስባለሁና የጀርባ አጥንቶቻችን ስለሆናችሁ እናንተን እጅግ አርጌ አመሰግናለሁ። ቀደም እንደተባለው አጋር ድርጅቶች በጣም ኢምፖርታንት ነው። ሐሳብ ያለው ሰው መጻፍ አለበት ብዬ ነው ማስበው። እኔ ገንዘብ ያለው ሰው ደግሞ መጻፍ መግዛት አለበት ብዬ አስባለሁ። ቤት ያለው ሰው ደግሞ ገዝቶ ማስቀመጥ አለበት ብዬ አስባለሁ። እንዲቀመጥ ብቻ ግን ሳይሆን እንዲነበብ፣ እንዲያነበው ብቻ ሳይሆን አንብቦም እንዲያስተላልፈው መሆን አለበት ብዬ አስባለሁ እና አጋር ድርጅቶቻችንን በጣም አድርጌ ማመስገን እፈልጋለሁ። ህብረት ውስጥ ግን ሌላኛው ማመስገን እንፈልጋቸው በርካታ ኢንዲቪጁዋልስ አሉ፣ ግን አንዳቸውን ጠርቼ ሌላቸውን ልዘነጋ ስለምችል መዘንጋት ደግሞ የሰውነት አንዱ ክፍል ስለሆነ ሰው እንዳላስቀይም ስለምፈራ ሁላችሁ ግን በዚህ ያላችሁ የእጆቻችሁን አሻራ ያሳረፋችሁ ሁላችሁም ማመስገን እፈልጋለሁ። ለእናንተም እግዚአብሔር ይስጥልን ማለት እፈልጋለሁ። እንግዲህ አልገባኝም በርካታ ሐሳቦችን ሊያነሳ እንደሚችል አስባለሁ።
ምንድነው አልገባኝም ብሎ አንድ ሰው መጠየቅ አለበትም ብዬ አስባለሁ። አልገባኝም ሊቀድመው የሚገባው ገባኝ ነው ወይስ ብሎ ሰው መጠየቅ አለበትም ብዬ አስባለሁ። መጽሐፉ የተጸነሰበት የተወለደበት ዋና ሐሳብ እኔ እንደማስበው እንደ አንድ ግለሰብ ደሞ በዚህ ምድር ላይ ለተወሰነ ጊዜ እንደከረመ ሰው እና የሚያይ አይን የሚሰማ ጆሮ እንደተሰጠው ሰው ዝም ብዬ ያለንበትን የምናልፍበትን የመጣንበትን መንገድ ዳበስ ዳበስ ፈተሽ ፈተሽ ሳረገው እንደ አንድ ዩኒቨርሲቲ አስተማሪ ከተማሪዎች ጋር በሚኖረኝ ግንኙነትም ሚዲያ ላይ እንደሚሰራም ሰው እንደዚሁ ስመለከት ነገሮች ትንሽ የተዛነፉ መስሎ ስለሚታዩኝ ትንሽ ከተዛነፈው ቀና ማድረግ ደግሞ የምንችለው ሁላችን እያንዳንዳችን ጋን በጠጠር ይደገፋል እንደሚሉ አበው አስተዋጽኦ አበርክቶት ለማድረግ የተነሳ ነው ማለት ነው እንጂ ጻሃፊ ስለሆንኩ ነው ብዬ አላስብም። በርካታ ጻሃፍ የበቀሉበት ምድር እንደሆነ ገነዘባለሁ። ቅድም ሲነሱ እንደነበሩትም እነ ጉዱካ ሳይጻፉበት እነ ዶክተር አዲስ አለማየሁ እነ ባሉ ግርማ እና በጎበኛ በርካታ ሊቃውንት የበቀሉበት ምድር እንደሆነ አስባለሁ። ሐሳቦቻቸውንም በጣም የገለጡበት ምድር እንደሆነ ገነዘባለሁ። ከነሱ ጋር ይሄም ክብር ይገባኛል ብዬ አላስብም። ወደፊትም ብዙ ቢደረግ ብዙ ከነሱ ጋር የሚያስተካክልም ነገር ይሆናል ብዬ አላስብም። ነገር ግን አንድ ሰው ደግሞ የሚያስበው ሐሳብ ካለ ደግሞ ሐሳቡን መጣል አለበት መጻፍ አለበት ደግሞ ብዬ አስባለሁ። ምክንያቱም ተብሎ ከተጠየቀ የክፋት የቂም የበቀል እንቁላል በሚጣልበት ሀገር ውስጥ በጎ በጎ ነገር መጣል በጣም አስፈልጊ ነው ብዬ ነው የማስበው። ያንን የቂም የክፋት የበቀል እንቁላል ለመስበር የሚያስፈልገው ሌላ እንቁላል መጣል ሲቻል ነው ብዬ ነው የማምነው። የበጎነት የአብሮነት የሰውነት ሰው ከሰውነቱ ዝቅ ማለት የለበትም፣ ሰው ከሰውነቱም ከፍ ማለት የለበትም፣ ሰው ከኢትዮጵያዊነት ዝቅ ማለት የለበትም፣ ሰው ከኢትዮጵያዊነትም ከፍ ማለት የለበትም ብዬ ነው የማስበው። ነገሮችን በሚዛን ነገሮችን በልኬት ለማሰብ እና ለማድረግ ደግሞ ካስፈለገ እያንዳንዳችን ሐሳብ ማዋጣት አለብን ደግሞ ብዬ አምናለሁ ማለት ነው። ናፖሊዮን ቦናፓርት ብዙ ጊዜ እንደሚናገረው ዓለማችን የተጎዳችው በማያውቁ ሰዎች ሳይሆን እያወቁ ዝም ባሉ ሰዎች ነው ይላል። እስማማለሁ። ስለዚህ ገባን ምንል ሰው ተረዳን ምንል ሰው የሆነች ነገር በርታልኛለች ምንል ሰው ኮንትሪቢዩት ማድረግ መቻል አለብን ብዬ አስባለሁ። ምንም እንኳን ዓለማችንን سنፈትሻት ያለንበትን አካባቢ سنፈትሽው ምንም እንኳን ተሰቃዩን መሆን ባንፈልግም ብዙዎቻችን ሰቃዩን መሆን ብንፈልግም ነገር መገልበጥ ካለበት ግን ያንን ከመአሰብ ነው ብዬ አስባለሁ። እሱም ደግሞ አልገባኝም ብለን سنጠይቅ ነው ብዬ ነው ማምነው ማለት ነው። ለምን ተብሎ ከተጠየቀ ሰዎች ወይም ምንኖርበት ዓለም ባሜን ባዮች ነው የተከበበችው ብዬ ስለማስብ የመጽሐፉም የመነሻው ሐሳብ ቀደም እንደተባለው አንድ ግጥም እላለሁኝ እንጂ እንዲያው ገባኝ ገባኝ እንኳንስ የገባኝ ሳይሆን እንኳንስ ያልገባኝ መቼ የገባኝ እንኳን ገባኝ የሚለው ነገር ስለሚነሳ የሰው ልጅ መኖር ከጀመረበት ጊዜ አሁን እስካለንበት ድህረ ዘመናዊ ዓለም ድረስ ያሉትን ነገሮች سنመለከት እግዚኦ የሚያሳይ ነገር የሰው ልጅ አምሮ ፈጥሯል። ምንም ትረጥረ የለው ለጨለመው ብርሃንን እየሰጠ ለበሽታ መድኃኒትን እየሰጠ ለበርካታ ነገሮቹ እቺን ምድር እንኳን አልፎ ሰማያትን እየሰነጠቀ ሌሎች ከዋክብት ሌሎች ፕላኔቶች ላይ እየሄደ በርካታ ምርምሮችን ያደርጋል። አስደናቂ ነው። እጅ ባፍም ያስጨናል ይሰው በጣም በጣም ደስ ይላል። በጣም አስደናቂ ነው። ነገር ግን ይሄ ከዋሻ ከተወሰነ ጊዜያት በፊት የወጣው የሰው ልጅ በ21ኛው ክፍለ ዘመንም ላይ ደግሞ ቁጭ ብሎ የዋሻ አስተሳሰብና አመለካከት ሲያደርግ ይሄ ያስተክዛል፣ ደረት ያስደቃል፣ ጸጉር ያስነጫል ብዬ ነው ማምነው። ወይ የሰው ልጅ ያረጋዋል ሳይሆን ቀድሞውንስ ያስበዋል የማይባል ነገር ሲፈጸም ስናይ ባገራችን ነጋሪ እስከማያስፈልገው ድረስ ፀሐይ የመጣውን ነገር ስትመለከቱ አንዳች ነገር አለ ማለት ከሰውነት መግደል ነው ብዬ አምናለሁ። ስለዚህ አልገባኝም የሚል ነገር አሰብኩ ማለት ነው። አልገባኝም ብቻ ሳይሆን ይሄ ሰው ምንድነው ለበጎነት ልቡ ሲሸፍት በጎ የሚሆነው ይሄ ሰው ለክፋት ደግሞ ልቡ ሲሸፍት ክፉ የሚሆነው ይሄ ሰው ማን ነው ምንድነው የሚሉትን ዝም ብዬ እጠይቃለሁ። ትምህርቴም ስለሆነ ሊሆን ይችላል። የነገር መለኮት ሊቃውንት በርካታ አስተንትኖት ይሰጣሉ። በፍልስፍና ውስጥ በአርቱ ውስጥ በስነ ልቦና ውስጥ በስነ ሰብ ውስጥ በርካታ ዲሲፕሊነር ውስጥ ሰው ለማጥናት ይቦከራል። ሰው በሰው ስለሆነ የሚጠናው ጭንቅላት በጭንቅላት ስለሆነ የሚጠናው እስካሁን መልሶ የተገኛል መሰለኝ ሰው ምንድነው የሚለው
ጋሰለሞን ድረሳ እንደሚለው ነው አንዳንድ ነገሮች አሉ 10 ጊዜ ተጠይቀው 10 ጊዜ ተመለሱ 10 ጊዜ የሚጠየቁ ከዛ መካከለ አንደኛው ሰው ምንድነው የሚለው ስለዚህ እሱ ወንድር ያረጋኛል ማለት ስለዚህ ሰው መፍጠር አለብን የሚል ሐሳብ አስባለው ማለት ነው ምን ፈጥረው ግን እንደ አማልክቱ ከእሳት ወይም ከውሃ ወይም ካፈር ወይም ከእሳት መሆን የለበትም ከሐሳብ ነው አሃ ሰው መፍጠር አለብን ግን ምን አይነት ሰው ነው ምን ፈጥረው የሚለውም አስጨንቆኛል ምን አይነት ሰውስ ቢፈጠር ነው የሚጠቅመው አሁን እየበላና እየጠጣ ያለው በጣም ጥሩ ልብስ እየለበሰ ያለው አንቱ የሚባለው ከስሙ በፊት በርካታ ስሞች የተሰጡት ሰው እሱ ሰው አይደለም ወይ ካላችሁኝ እርግጠኛ አይደለሁ ዙር እርግጠኛ አይደለሁ ስለዚህ ምን አይነት ሰው መፍጠር አለብን እንደ ሀገር ተብሎ ከተጠየቀ ከትላንትናዎቻችን ወደ ነጋችን ለማሻገር ለማሳመር የሚጠይቅ የሚመረምር ምክንያታዊ የሆነ የሐሳብ ልዕልና የረበበበት የሐሳብ ተገዢ የሆነ ሰው ጠቢብ ሰው ሐላፊነት የሚሰማው ሰው ልክ ለሌላው ሰው የሆነ ነገር ሲያደርግ እሱ ሊደረግለት የሚፈልግ ሰው ልክ እንደ ኢማኑኤል ሌቭነስ አይነት ፍልስፎች የሚያነሱት the face of the others የሚሉት ትልልቅ ፍልስፍናዎች ያነሳሉ እነሱ አንተ ያንን ሰው ስትገለው እየነገረ ያለው የዛ ሰው ፊት አትግደለኝ ነው አንተ መሞት አትፈልግባ የሆነ ነገር ስታረግበት የሆነ ነገር እንዲደረግብ ስለማትፈልግ ያ ሰውዬም እንደዛ ነው ያለው እንደዛ ነው እየተማጸነም ያለው አጠገብ ያለው ሰው ዶርም ውስጥ ያለው ሰው ታክሲ ውስጥ ያለው ሰው ቤታችሁ ውስጥ ያለው ሰው በየትኛውም ጎዳና ላይ ሲርመሰመስ የምታገኘው ያ ሰው በህይወት መስመር ላይ አንዴ ነው እኮ የተገናኛችሁት እና ያን ሰው ምንድነው የምታረግለት የሚል ሙግት ያነሳል ማለት ጆሮን ተሰጠዋለ አይኖችን ተሰጠዋለ አቴንሽን ተሰጠዋለ ወይንስ ጆሮ ዳባ ልበስ ብለ ታልፋለ በርካታ ነገሮችን ያነሳል ማለት ነው ስለዚህ ባልገባኝም ውስጥ በርካታ ቁም ነገሮችን ለማንሳት ሞክሬያለሁ ምናልባት አብዛኞቹ ያልተናገሩት ግን ቃላቶች ሐሳብ ተሸክሞ የተገለጡበት መጽሐፍም ሊሆን ነው የማስበው ብዙ ስለ መጽሐፉ ማለት አልችልም ምክንያቱም ብዙዎች ብዙ ብለውበታል ብዬ ነው የማስበው ነገር ግን መነጋገር መቻል አለብን ብዬ ደግሞ አስባለሁ ለሀገራችን ይነጋ ዘንድ ማለት ሀገራችን የተሻለች ትሆን ዘንድ የመጣንባቸው መንገዶች እንደገና ላይደገሙ ቃል መግባት ብቻ በቂ አይደለም ዝም ብሎ መናገር ብቻ በቂ አይደለም ዝም ብሎ መመኘት ብቻ በቂ አይደለም ዝም ብሎ ቦምበር ላይ ሰው መቀየር ብቻ በቂ አይደለም ብዬ ነው ማስቡ በርካታ ሊቀየሩ የሚገቡ በርካታ ነገሮች አሉ እነዛ ይመጡ ዘንድ ደግሞ የሚያስፈልገው ለምንድን ነው እና እንዴት ነው ተብሎ ከተጠየቀ ሰዎች መነጋገር ከጀመሩ ሰዎች ሐሳቦቻቸውን ማዋጣት ከጀመሩ ሰዎች ከሰውነት ካልጎደሉ ነው ብዬ ነው ማስቡ ሰው ከሰውነት መጉደል የለበትም ሰውየው ወይም ሴትየዋ ከቋንቋው በላይ ናት ከሃይማኖቷ በላይ ናት ከፖለቲካ አስተሳሰቦና አመለካከቷ በላይ ናት ከምትናገረውና ከምታረገው ከሚናገረውና ከሚያደርገው በላይ ነው ያ ሰው ሰው ነው ብዬ ነው የማምነው ማለት ነው ስለዚህ በመወለድ ያልጀመረ በመሞት የማይጠናቀቅ ያ ሰው ነገር ግን በሁለት ፒለር መካከል የሚኖር በመወለድና በመሞት መካከል ያለው ያ ሰው በመድር ላይ ሲመላለስ እንዴት ያስብ ዩኒቨርሲቲ ውስጥ እንዴት ይታሰብ ዶርም ውስጥ እንዴት ይታሰብ መሪዎቻችን እንዴት ያስቡ የሚዲያ ሰዎቻችን እንዴት ያስቡ ፖለቲከኞቻችን እንዴት ያስቡ ምንስ ቢያስቡ ነው የተሻለ የሚሆነው የሚሉትን በገባኝ በተረዳሁት መጠን ለማንጸባረቅ ሞክሬያለሁ የሐሳብ ፍጽምና ስለሌለ ሙሉ የሆነም ደግሞ ሐሳብ ስለሌለ ስታነቡ ሐሳቦቻችሁ በጎደለው እየሞላችሁ ያልተበጠረውን ያበጠራችሁ እንደምትሄዱ ተስፋ አረጋለሁ ነገር ግን ሁላችሁም እዚህ ፕሮግራም ላይ ስለታደማችሁ በእውነት እጅግ በጣም አድርጌ አመሰግናችኋለሁ ዘርስተን ሸገር ኢንፎ